ዲፕሎማሲውን ጎን ለጎን እንድበታለን። ግን አንድ እና አንድ አሁንም ጦርነት ብቻ ነው አማራጫችን የሚል ውሳኔ መወሰኑ ነው እየተሰማው። ፊንጫ ስኳር ፋብሪካ በኦነግ ሸኔ በተፈጸመ ጥቃት ማምረት ማቆሙን በየካቲት ወር የተወሰዱ የትግራይ ግዛቶችን አስመልሶ ሙሉ በሙሉ በአሉን ሙሉ ለማድረግ የማረጋጋት ስራ እንሰራለን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የአደባባይ በዓላትን መታከብርባቸው የመስቀል አደባባይና የጃን ሜዳን የተመለከቱ መስቀል አደባባይ እስካሁን የህዋት ነበር። አሁን የትግራይ ተወላጅ ሀብትና ንብረቶችም ተሽጠው ወደ ትግራይ ገቢ እንዲመጡ አንድም ለትግሉ ማጠናከሪያ ሊሆን የሚችለው ነገር ወይ በዚህ 48 ሰዓት ይፈታል ወይ ደግሞ በዚህ 48 ሰዓት ውስጥ ፍርድ ቤት ቀርቦ ያለው ጉዳይ በህግ መታየት ይጀምራል። ለምን አስቸኳይ ጊዜ አዋጁ ከተነሳ በኋላ አርሚ 24 ነው ያለው ተብሏል። በዚህ አርሚ የሚመራው ደግሞ ሸሪፎ ትንሹ የሚባል ሰውዬ ነው። ዛካቢ ሸሪፎ ወድ የሚባሉ ሰዎች አሉ። ሰዎች ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። በዚህ ክፍል ለኢትዮ ኒውስ የደረሰ ልዩ መረጃ አለ። ይህንን መረጃ በኢትዮ ኒውስ ተሰማላችሁ። ዝግጅቱን ለማድመጥ ደግሞ ሁልጊዜም ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎች መረጃውን እንዲያገኙ እንድታደርጉ እንጠይቃለን። በለጠ ካሳና በላይ ማናዬ መረጃዎችን ወደ እናንተ እያደረስን ቆያለን። ምንድነው አዲሱ መረጃ? ከዚህ በፊት ከደረሱት በተሻለ የተደራጀ መረጃ ነው የደረሰን። እሱን እንድትከታተሉ እንጋብዛለን። በለጠ ቀደም ብዬ እንዳልኩት እንግዲህ መረጃዎች ደርሰውናል። ዘርዘር ያሉ መረጃዎች ናቸው። እነሱ መረጃዎች ያቀርብልንና ሌሎች መለስባቸው ጉዳዮች ካሉ ነው ያለን። ግን ለኢትዮ ኒውስ የደረሰው ልዩ መረጃ ምንድን ነው? መልካም በላይ፣ መረጃው የህወሓትን በተለይ በዚህ በራያና በአፋር ትይዩ ባሉ አካባቢዎች ያለውን የኃይል አደረጃጀት የተመለከተ ነው የደረሰን መረጃ። ያው እንግዲህ ይህን መረጃ ነው ወደ አድማጭ ተመልካቾቻችን የምናደርሰው። ህወሓት የወታደራዊ ይዛቸውን በእዝ አዋቅረዋል የሚል አዲስ መረጃ ደርሷል። ይህም ምዕራብ እዝ፣ ምስራቅ እዝ፣ ደቡብ እዝ እና ማዕከላዊ እዝ ተብሎ ነው አራት እዝ የተዋቀረው። ከዚህ በመነሳት አርሚያቸውን ከ50 በላይ አድርሰውታል። አርሚ በመሀል ኮር አለ፣ ክፍለ ጦር አለ። በዚህ ልክ ነው አዲስ ደረጃ የተደረገው። በተለይ ከባለፈው ጦርነት በኋላ ከዚህ ከሸዋና ከወሎ አብዛኛው ቦታ ወደ ኋላ ከሄዱ በኋላ ይህን አዲስ አደረጃጀት መስራታቸው ነው እየተሰማው። ከዚህ በመነሳት በዚህ በራያ አካባቢ ያሉትን አርሚዎችና እዞች እነማን ይመራሉ የሚል መረጃ አለ። እሱን ሲቀርብ ራያ በተለይ በባላ በኩል ዙሪያ ያለውን አካባቢ አርሚ 22 ነው የሚባለው እዛ አካባቢ ያለው አርሚ፣ ይህንን አርሚ እየመራ ያለው ከበደ ፍቃዱ የተባለ በፊት መከላከያ ውስጥ ከፍተኛ ኃላፊነት የነበረው ሰው ነው። ከበደ ፍቃዱ የተባለ ሰው አርሚያ በወንጀል እንደሚፈልግ በዝርዝር በኢትዮጵያ መንግስት ስማቸው ይፋ ከተደረጉት መካከል ነው። አዎ ልክ ነው። የኢትዮጵያ መንግስት በወንጀልም በሰሜን እዝ ላይ በደረሰው ጥቃት ከሚፈለጉ ሰዎች መካከል ነው። አርሚ 22 የተባለውን ይመራል። ዋና መቀመጫው ነው ራያ ባላ አካባቢ ነው ያደረገው። እንግዲህ ከበደ ፍቃዱ ይባላል። በዚሁ ጎን ራያ ዋጃና ጥሙጋ አካባቢ አርሚ 24 ነው ያለው ተብሏል። በዚህ አርሚ የሚመራው ደግሞ ሸሪፎ ትንሹ የሚባል ሰውዬ ነው። እዛ አካባቢ ሸሪፎ ወድ የሚባሉ ሰዎች አሉ፣ ብዙ ሰዎች በላይ። ይሄ ትንሹ ሸሪፎ የሚባል ሰው ነው የሚመራው ዋጃና ጥሙጋ ያለውን አርሚ 24 የሚል መረጃ አለን። ይሄ ጨርጨር፣ ሸከት፣ አዲ ጉዶም የሚባለው አካባቢ አርሚ 41 የሚባለው ነው ያለው። ይህንን ደግሞ ወዲ አባተና ትልቁ ሸሪፎ ናቸው የሚመሩት የሚል መረጃ አለ። እዚህ በመርዋ ኮረም፣ ይህም ዋና መቀመጫውንና ዛታ ዋና መቀመጫውን ኮረም ያደረገ አርሚ ነው ተብሏል። ይህ አርሚ በታች በኩል እስከ ዛታ፣ በዚህኛው በኩል ደግሞ እስከ አለማጣ መርዋ ድረስ ያለው ነው። አርሚ 42 ይባላል። ድንኩል የሚባለው ሰውዬ ነው የሚመራው የሚል መረጃ አለ። እነዚህ እንግዲህ በዛ አካባቢ ያሉትን ነው የሚሆነው። በላይ ከዚህ ጋር በተያያዘ ባለፈው በማይጠብሪ እና በዚህ በአዳር ቀይ በኩል ያሉትን አምስት ክፍለ ጦሮች እና ማን እንደነበሩ እነማን እንደሆኑ መሪዎቻቸውን በኢትዮ ኒውስ ማቅረባችን ይታወሳል። ከዛ ባሻገር ወደ ዛላምበሳ ሽራሮ አካባቢ ያሉትንም እና መቀሌ ዙሪያ ደግሞ ያለውን አርሚ እነማን እየመሩት እንደሆነ እና አሁን ያላቸውን ዝግጅትም ከአሁን በፊት መረጃ መስጠታችን ይታወሳል። ይህ እንግዲህ ዛሬ አዲስ የደረሰን መረጃ በተለይ በዚህ በራያና
ባፋርቲዩ ያሉ ቦታዎችን ነው የሚመለከት ነው። ከዚህ ጋር በተያያዘ አንዱ ሳኔ መወሰኑ ነው ሰሞኑን የህዋት የወታደራዊ ክፍል ሰብስቦ ድጋሚ አሁንም ትግራይን ለማስከፈት ዲፕሎማሲውን ጎን ለጎን ሄድበታል። የትግራይን ጉሮሮ ለማስከፈት ዲፕሎማሲውን ጎን ለጎን ሄድበታል። ግን አንድና አንድ አሁንም ጦርነት ብቻ ነው አማራጫችን የሚል ውሳኔ መወሰኑ ነው እየተሰማው። ውሳኔውም በዚሁ ልክ ነው የሚሉት የመረጃም አንድና አንድ ጦርነት ብቻ ነው የትግራይን ጉሮሮ ለማስከፈት ብለዋል። በየካቲት ወር እንግዲህ ያው የካቲት መረጃ እየሰጠን ያለ ነው። በየካቲት ወር የተወሰዱ የትግራይ ግዛቶችን አስመልሶ ሙሉ በሙሉ በዓሉን ሙሉ ለማድረግ የማረጋገጥ ስራ እንሰራለን የሚል ውሳኔ መወሰኑ ነው። የካቲት 11 የምስረታ በዓላቸው ማለታቸው ነው በዓሉ የሚሉት። አዎ የካቲት 11 ማለታቸው ነው። ግን አሁን ሙሉ የካቲት ወሩን ነው አሁን የካቲት ዘመቻ የካቲት ስለተባለ ከዛም በኋላ ያሉት ቀናቶች የካቲት 11 ካለፈ በኋላ የህዋት ይሄ ሰሞኑ እቅዶች የሉም ማለት አይደለም። እና ጧት በመረጃ ስሰጥ በላይ ታስታውስ ከሆነ የካቲት 11 ባይሳካ የካቲት 21 ቢሆን እናደርገዋለን ወደሚል ውሳኔ ነው አሁን በዚህ በተለይ ወደ ወልቃይት አካባቢ እያሰሙ ያሉት የፕሮፓጋንዳ ዲስኩርሱን ነው የሚመስለው። ሌላ እንግዲህ ያው ሰሞኑ በስብሰባዎቻቸው የታጣቂዎቻቸው ያነሱላቸው ጥያቄዎች አሉ ለበላይ መሪዎቻቸው። በተለይ ይሄ ከደብረ ብርሃን ደርሰን አዲስ አበባ ተጠግተን ለምን ተመለስን ምናምን የሚሉትን እነዚህንም አሁን አድበስብሰው ነው ለታጣቂዎቻቸው የመለሷቸው እንጂ በቂ ምላሽ እየሰጧቸው አይደለም። ለዲፕሎማሲው እድል እንስጥ ብለን ነው ከደብረ ብርሃን የተመለስ ነው። አሁንም የኢትዮጵያ መንግስት ለዲፕሎማሲው እድል የማይሰጥ ከሆነ ግን በተለመደው መንገድ እንሄዳለን፣ ለዛ ደግሞ ያው የሚታዩትን በቂ ዝግጅት እያደረግን ነው የሚል ነገር አለ። ይሄ ክፍለ ጦር ኮር አደረጃጀቶቻቸውን ጨርሰዋል። ይሄ ክፍለ ጦር አደረጃጀት በላይ ትላንትና ከትላንት ወዲያ ከወጡ መረጃዎች ጋር ከምን ጋር እያያዛል ጎን ለጎን የትግራይ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱን መነጠሉን፣ ትላንትና ደግሞ ከሰዓት በኋላ ወጡ መረጃዎች ደግሞ የትግራይ የእስልምና ምክር ቤት ከኢትዮጵያ የእስልምና ምክር ቤት ደግሞ ራሱን መነጠሉን እና ራሳቸውን እያቋቋሙና ደግሞ ይሄ አዲስ መረጃ ከወታደራዊ አደረጃጀቱ አንጻር በክፍለ ጦር ደረጃ በዝ አሁን እስካሁን በቀድሞ የሚታወቀው ኢትዮጵያ መከላከያ ነው እንግዲህ የሰሜን እዝ፣ ምዕራብ እዝ፣ ደቡብ እዝ፣ ማዕከላዊ እዝ ተብሎ ይደራጅ ነበረው። አሁን እነሱ ይህን ማድረጋቸውን ስትመለከት ወደ መጨረሻው የፖለቲካ ውሳኔ እየደረሱ ነው የሚመስለው። ትግራይም ለማዋለድ ወደ መጨረሻው የፖለቲካ ውሳኔ ፖለቲካ ውሳኔዎች ነው እየጠበቁ ያሉት እንጂ ከኢትዮጵያ ጋር የሚያቆራኙ ነገሮች ወደ ታችም ይህን የተመለከተ መረጃ አለ። በላይ አብሮ የሚያጠናክር ጉዳይ አለ። ሌላው ይሄ ስንቅ፣ እንጀራ፣ ድርቆሽ በተለይ የእንጀራ እያደረቁ ለወታደር ከማቅረብ አንጻር በፊት በሰው 50 እንጀራ ነበር ይጣል የነበረው። አሁን እንግዲህ ከችግሮች አንጻር ሊሆን ይችላል ከእሱ አንጻር መሟላት ያልተቻለ ጥያቄዎች ተነሱ አሉ። ሌላው በላይ እንደ መረጃ ሊያዝ የሚችለው ባለፈው ወረራ በዚህ እንግዲህ ከሸዋም ከወሎም ከአፋርም ከጎንደርም ብዙ ቦታዎች ተዘርፈው የነበሩ የኤሌክትሮኒክስ እቃዎችን መቀሌ ላይ እየሸጡ ለወታደሩ ማጠናከሪያ መግዛት ለሚችሉ ሰዎች እየተሸጡ ማጠናከሪያ እንደሆኑ ይላል። በርካታ ቴሌቪዥን፣ ይሄ ፍሪጅ፣ ጄኔሬተር፣ ሌሎች በተለይ ከሆስፒታሎችና ከዩኒቨርሲቲዎች የተወሰዱ በርካታ ይሄ ኮምፒውተርን ጨምሮ ብዙ ውድ እቃዎች አሉ። የቴሌ የመብራት ኃይል መገልገያ የነበሩና እነሱን ሽጦ ለወታደሩ በመንግስት ደረጃ ነው እንግዲህ በእነሱ እንትን በክልሉ መንግስት ደረጃ ነው ወጥተው እንዲሸጡ እየተወሰነ ያለው። ወጥተው ተሽጠው ለወታደሩ ገቢ እንዲያስገኙ እየተባለ ለሽያጭ መግዛት ያሉ ሰዎች እንዲገዙ እሱን ለሽያጭ ማቅረባቸው ሁላ ነው እየተሰማው። ከዚሁ ጋር በተያያዘ ከውጭ ገንዘብ በማስላክ በኩልም ሁሉም ቤተሰብ ያለው ሰው ከውጭ ገንዘብ እንደምንም እንዲያስልኩ እንግዲህ ይሄኛው ከምን አንጻር ገንዘቡ እንዴት ሊደርሳቸው እንደሚችል የመላኪያ መንገዱን ችግር የለውም ብለዋል። ሁሉም ቤተሰብ ውጭ ያለው ሰው እንዲያስልክ ገንዘብ የሚል እና ከዚህም ደግሞ ከ20 እስከ 25% በቀጥታ ለህወሓት ታጣቂዎች ሊውል እንደሚችል ከላኪዎቹም ላይ ከሚቀበሉትም ሰዎች ላይ እንግዲህ ወደ ግማሽ የሚሆነው እንደማለት ነው እና ከ20 እስከ 25% በዛ መንገድ እንደሚውል ባለፈው ራያ አካባቢ እንዲህ አይነት መረጃ አቅርበን ነበር። የሀዋላ አገልግሎት አመቻችተናል ብለዋል። እንግዲህ ለተሰብሳቢዎቹ ገንዘብ ከውጭ የሚላክበት የሀዋላ አገልግሎት ተመቻችቷል ሲሉ ነበር። ይህ እንግዲህ በተለይ መንግስት እንዴት እንደሚያየው የገንዘብ ዝውውሩ ላይ ያለው ነገር ነው። ሌላው ነዳጅና ሌሎች የሚያስፈልጉ ቁሳቁሶችን እንደምንም ብሎ ከተለያዩ አካባቢዎች ወደ አካባቢ ስለማስገባትም አዲስ እቅድ መውጣቱን ነው እየሰማን ያለ ነው። በእርግጥ እንግዲህ ሰሞኑን ከሰቆጣም ከሌሎች አካባቢዎችም ከቆቦም እንደዚህ ያሉ ጉዳዮችን እያየን ነበረ። ሌላው
እንግዲህ የላይኛውን ምናልባት ትግራይ የሚባል ሀገር እየተወለደ ይሆን ወይስ ደግሞ እንዴት ነው የሚለው የሚያጠናክር በተለያዩ ከተሞች የሚገኙ የትግራይ ተወላጅ የሆኑ ሀብቶች እንግዲህ እስካሁን የህዋት ነበር። አሁን የትግራይ ተወላጅ ሀብትና ንብረቶችም ተሽጠው ወደ ትግራይ ገቢ እንዲመጡ አንድም ለትግሉ ማጠናከሪያ ሁለቱም ደግሞ ወደ ትግራይ እንዲመጡ የሚል ነገር አለ። በላይ ይህንን እንግዲህ ስንመለከተው ትግራይ የሚባል ሀገር እየተወለደ መሆኑን ነው የሚያሳየው ማለት ነው። ከዚህ ጋር በተያያዘ በጠዋቱ መርሃ ግብራችን ደግሞ በተለይ በዚህ በአዳርቃይ በኩል ያለውን አጠቃላይ ስምሪት ምን ይመስል እንደነበረ እየሰጠን ነበር። ቦታዎቹን፣ ማዘዣዎቹን ለምሳሌ ይሄን በማድሪ የሚባሉ ቦታዎች እንደዋና ማዘዣ የተጠቀሙባቸው እንደነበር እየሰጠን ነው። በዚህ በኩል ያለው መረጃ ሲሆን አፋርን ግን የተመለከተው መረጃችን አሁንም በአምስቱ ወረዳዎች ላይ ወረራ እንዳለ ነው። በርካታ ሰዎች እየተፈናቀሉ ነው የሚል መረጃ ነው ያለው። አሁንም ወደ አፋር ተጨማሪ አዳዲስ ታጣቂዎችን ወደዛ እያስገቡ መሆናቸውን ነው በደረሱን መረጃዎች የሚያመለክቱት። በላይ መረጃዎቻችን በእኔ በኩል ያሉ መረጃዎች ለአሁኑ እነዚህ ናቸው። ጥሩ በለጠ በጣም አመሰግናለሁኝ። ያው እንግዲህ አንዳንድ የተውኋቸው መረጃዎች ያሉ ይመስላሉ፣ ዝርዝር ናቸው። ለምሳሌ ስለ ታጣቂዎች ደሞዝ እንዴት እንደቀነሰባቸው እና ያንንም ለመክፈል እንደተቸገሩ መዳረሻችን በሁመራን በኩል በላይኛው ሁመራን እንዳሉ እሱን መዳረሻ እንዳደረጉ በዚህ ዝርዝር ውስጥ ወደ የት አቅጣጫ ምን ማሳካት እንደፈለጉ ለምሳሌ ከመሪዎች መካከል እነ ድንኩል የሚባለው ሰውዬም እንደዚሁ የተጠቀሰማ ዝሮ ዝሮ ዋናው መረጃው የሚታወቅ መሆኑ ነው። በጸጥታ አካላት መረጃው የሚታወቅ መሆኑን ተገንዝበናል። እሱ ጥሩ ነገር ነው። ህብረተሰቡ ደግሞ ይህንን ሰምቶ የበለጠ ግንዛቤ እንዲወስድና ንቃት እንዲያደርግ መረጃው አየር ላይ መዋሉ ጠቀሜታ የሚኖረውም ከዚህ አንጻር ነው። በድጋሚ አመሰግናለሁኝ። ሁለት አጫጭር ዜናዎች ለማድረስ ያክል፣ አንደኛው በለጠ የኦነግ ሸኔ እንቅስቃሴ አንዳንድ ቦታ ላይ አድማሱን እያሰፋ ነው፣ እንዲህ ብለን እንድንጠይቅ የሚያደርግ ነው። ፊንጫ ስኳር ፋብሪካ በኦነግ ሸኔ በተፈጸመ ጥቃት ማምረት ማቆሙን ብሉምበርግ ዘግቧል። ይሄ ፊንጫ ስኳር ፋብሪካ በአመት 270,000 ቶን ስኳር ማምረት ይችላል እና ይሄ የኦነግ ጥቃት በዋናነት የሸንኮራ አገዳን ማቃጠል እንዲሁም ደግሞ ትራክተሮችንም እንደዚሁ ማበላሸትና ማቃጠልን ያካተተ ፋብሪካው ምርት እንዲያቆም የሚያስገድድ ጥቃት ነው እንዳደረሰ የሚጠቅሰው ዘገባው። በዚህ ምክንያት አሁን ላይ ምርት እያመረተ አይደለም ፊንጫ ስኳር ፋብሪካ ኦሮሚያ ክልል የሚገኝ ነው። ይሄ ሌላ መረጃ ከዚሁ ከቤተ ክርስቲያንና ከከተማ አስተዳደሩ ጋር በተገናኘ አወዛጋቢ ጉዳዮች ነበሩ ሰሞኑን። በተለይ የወይዘሮ አዳነች የአዲስ አበባ ከተማ ከንቲባ በቅዱስ ሲኖዶስ ተገኝተው ማብራሪያ ለመስጠት እስካሁን አለመፈለጋቸውና በሆቴል ቀጠሮ ይዘው ብዙ መነጋገሪያ ነበረ። በዛሬው ዕለት በተጠሩበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅዱስ ሲኖዶስ ተገኝተው ንግግር አድርጓል ከሊቃነ ጳጳሳት ጋር። በዚህ መሰረት ስምምነት ላይ የተደረሱባቸው ነጥቦች እንዳሉ ተወስቷል። በዋናነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአደባባይ በዓላትን የምታከብርባቸው የመስቀል አደባባይና የጃን ሜዳን የተመለከቱ፣ መስቀል አደባባይ መስቀል የሚከበርበታል፣ ጃን ሜዳ ደግሞ ጥምቀት የሚከበርበት ነው። በለጠ እንደምታውቀው የሁለቱ ቦታዎችን በተመለከተ ስምምነት እንደተደረሰና በመግባባት ላይ ከዚህ በኋላ የሚቀሩ ስራዎችን ለመስራት እንደተነጋገሩ በጋራ መግለጫ የወጣውን ተመልክተናል። ይህ እንግዲህ የጋራ ስምምነት ተብሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩልም በከተማ አስተዳደሩ በኩልም መገናኛ ብዙሃኖቻቸውንም እየተመለከትን ነበር። በሁለቱም ስምምነት ተደርሶባቸው መግለጫው የተላለፈ መሆኑንም እንደዚሁ አይተናል። ከዚሁ ጋር በተገናኘ ልናነሳ የምንችለው ጥያቄ ወይም በመግለጫው ላይ ያልተካተተው ይመስለኝ አወዛጋቢ ሆኖ ሰዎችም አንዱ ይነሳል ብለው ብዙዎች የጠበቁት የወይብላ ማርያም ክስተት ነው። ንጹሐንን ወይም ደግሞ ምእመናን የተገደሉበት በጸጥታ ኃይሎች ያው እየተጣራ ነው ቢባልም ከዚሁ ከቤተ ክርስቲያን ጋር ግን ጥያቄው አንደኛ ታቦት ወደ መንበሩ ሳይመለስ በሌላ ቅጥር አብያተ ክርስቲያን ውስጥ ነው ያደረው። በዚህ ምክንያት ደግሞ ከተማ አስተዳደሩም ትክክል አለመሆኑን በተለይ አዲስ አበባ ከተማ የአስተዳደርና የጸጥታ ኃላፊ ቀና ያደታ ለከተማ አስተዳደሩም ማብራሪያ ሲሰጡ በዚህ ጉዳይ የነበረውን ተመልክተናል። ስህተት ነበረ ይሄ መሆን ያልነበረበት ነገር ሆኗል ብለዋል።
በዚህ ነው ወይ የሚታለፈው ቤተክርስቲያንስ ጥያቄዎቿን በደንብ ወደፊት አምጣም አብራሪ አልጠየቀችም ወይ የሚለው የብዙዎች ጥያቄ ይሆናል ብዬ ገምታለሁ። ግን በመግለጫው ላይ አልተጠቀሰም። በመግለጫው ላይ የመስቀል አደባባይና የጃን ሜዳ ጉዳይ ነው የተጠቀሰው። ሌላኛው እንደመጨረሻ የስድስት ወር አስቸኳይ ጊዜ አዋጅ የህወሓት ወረራ እየተጠናከረ መምጣቱን ተከትሎ ታውጆ ነበረ። ስድስት ወር ከመሙላቱ በፊት በይፋ ዛሬ የተወካዮች ምክር ቤት አጽድቆታል መነሳቱን። ከዚሁ ጋር ተያይዞ እንግዲህ የምንጠብቃቸው ነገሮች ይኖራሉ። በተለይ ለወራት በስር የቆየው ጋዜጠኛ ታምራት ነገራ ከዚህ አዋጅ መነሳት ጋር ተያይዞ እስካሁን ይፈታል ተብሎ እየተጠበቀ ነበረ። እስካሁን አልተፈታም፣ ወይም ደግሞ የሚፈታቱ ዜና አልተሰማም። ስለዚህ ሊሆን የሚችለው ነገር ወይ በዚህ 48 ሰዓት ይፈታል፣ ወይ ደግሞ በዚህ 48 ሰዓት ውስጥ ፍርድ ቤት ቀርቦ ያለው ጉዳይ በህግ መታየት ይጀምራል። ለምን አስቸኳይ ጊዜ አዋጁ ከተነሳ በኋላ በሌላ የወንጀል የማይፈለግ ከሆነ የመፈታት እስካልተፈረደበት ድረስ የመፈታት እድሉ በጣም ሰፊ ነው። ምናልባት አዲስ ነገር ሊኖር ይችላል ከጋዜጠኛ ታምራት፣ ሌሎችም ይኖራሉ። በተለይ ታምራት የሚታወቅና ጉዳዩ በብዙዎች መነጋገሪያ ስለሆነ እንጂ ሌሎች እስረኞችም ከአስቸኳይ ጊዜ አዋጁ ጋር በተገናኘ ይኖራሉ። ግን በሺ የሚቆጠሩ እየተለቀቁ ስለመሆኑ ከአሁን በፊትም አንስተናል። ከአዋጁ ጋር በተገናኘ በስር የቆዩ በርካቶችን ፖሊስ ኮማንድ ፖስቱ እያጣራም ሲለቅ ነበረ። እንዲሁም ደግሞ ጉዳያቸው ቀላል እየሆኑ በየጊዜው ቶሎ እየተመለሱ እየተፈቱም እንዳሉ እናስታውሳለን። ለማናቸውም የአስቸኳይ ጊዜ አዋጅ መርማሪ ቦርድ ቀሪ ስራዎችን አጣርቶ ሪፖርት እንዲያደርግም እንደዚሁ በውሳኔው ላይ ዛሬ ይፋ ሆኗል፣ ሲጸድቅ ማለት ነው። አስቸኳይ ጊዜ አዋጁ መነሳቱ ይህን ይመስላል። በእኔ በኩልም ያለው በለጠ የምጨምረው ከሌለ መረጃዎቻችን በዚህ እናጠናቅ እንችላለን። አንድ መረጃ በላይ እንደዋዛ ሊታይ የማይገባው መረጃ አለ። ይህን የካቲት ወርን አስመልክቶ ህወሓትና ሸኔን በጥምር አንዳንድ ስራዎችን በተለይ እንግዲህ ከሽብር ተግባራት አንጻር በተለይ አውራ ጎዳናዎችን በመዝጋት በኩል የበጋራ ያዙ ስራ ይመስላል። ሸኔ የኢትዮ ኬንያን መንገድ በተለይ በቦረና እና በሀገረ ሰላም በኩል ያለውን ለመዝጋት ተደጋጋሚ ሙከራ ሲያደርግ ይታያል። ከሀገር ውስጥ መንገዶችም እዚህ ከአዲስ አበባ ጎጃም የሚያስወጣውን መንገድ ሙከራዎች ይታያሉ። ህወሓቶችም የኢትዮ ጅቡቲን መግቢያ የሆነውን መንገድ በዛ በኩል ለመያዝ የሚያደርጓቸው ጥረቶች ዝም ብሎ እንደ ዋዛ የሚታዩ አይደሉ። በሌላ አካባቢም ህወሓት በቀጥታም ሆነ በተዘዋዋሪ ድጋፍ የሚያደርግላቸው ታጣቂዎችም እንግዲህ መተከል አካባቢ ያለውን ጨምሮ እያደረጉ ያሉት እንቅስቃሴ ሰሞኑን በዋዛና በእንዲሁ የሚታዩ ጉዳይ አይደሉም። ይሄ በተደጋጋሚ ኦነግ ሸኔ ወደ አዲስ አበባ የሚያስመጡ መንገዶችን መዝጋት ደግሞ ህወሓት ወደ ኢትዮጵያ የሚያስገባውን የጅቡቲን መንገድ መዝጋት የሚሉት ነገሮች እንደ ዋዛ የሚታዩ ጉዳዮች እንዳልሆኑ ግን ያው እንትናቸው እንቅስቃሴያቸው የበለጠ ትኩረት ሊሰጥ የትልቁ እቅዳቸው አካል ሊሆን ስለሚችል በደንብ ማየት ያስፈልጋል። ትክክል ነው። ባለፈውም የመተከሉን ጉዳይ እንደዚሁ አይሆንም ማለት አይቻልም። ዞሮ ዞሮ እንደ ጥንቃቄ ትክክል ነው። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎቹን ይዘን እንገናኛለን። ጤና ይስጥልኝ።